ብሮንካይትስ በአማርኛ የጉሮሮ ቁስለት ይለዋል በዝገበ ቃላቱ። የላይኛው የመተንፈሻ ክፍል ማለት ከትራኪያ ከሚባለው የመተንፈሻ ክፍል ከላይኛው ቧንቧ ከሚገባ አየር ከሚገባበት የአየር ቱቦ ጀምሮ ወደ ታች አየር እስከሚለዋወጥበት በደምና በሳምባ መካከል የአየር ልውውጥ እስከሚደረግበት የሳምባ ክፍል ድረስ ያለው ክፍል ቁስለት ብሮንካይትስ ይባላል። ያ ብሮንካይትስ ከኒሞንያ የሚለየው ኒሞንያ መጨረሻ ላይ የአየር ልውውጥ የሚደረግበት ኦክሲጅን ወደ ደማችን የሚገባበት ከደማችን ካርቦን ዳይኦክሳይድ ወደ ሳምባ የሚገባበት ይሄ ልውውጥ የሚካሄድበት አልቪዮላ የሚባል የሳምባችን ክፍል አለ። የሱ ኢንፌክሽን ነው ኒሞኒያ የሚባለው። በአማርኛ የሳምባ ምች ይባላል። የአየር ቧንቧ ቁስለት ነው። ስለዚህ ቧንቧው ላይ ነው እንጂ የአየር ኦክሲጅን እና ካርቦን ዳይኦክሳይድ የሚለዋወጡበት የሳምባችን ክፍል ላይ አይደለም። ስለዚህ አንደኛው ልዩነታቸው ይሄ ነው። ሁለተኛው ልዩነታቸው መንስኤዎቻቸውን ስናይ ነው። መንስኤዎቻቸው የሁለቱም ለየቅል ናቸው። ብሮንካይትስ በአብዛኛው በቫይረስ ምክንያት ነው የሚመጣው። ሌሎች አንዳንድ ታዋሲያንም እንደዚህ ሊያመጡ ይችላሉ፣ ብሮንካይትስ ሊያመጡ ይችላሉ። ለምሳሌ ባክቴሪያ ወይም ደግሞ የአየር ብክለት ሲኖር አቧራ ወይም ብናኝ ነገሮች አየር ውስጥ ሲኖሩ ብሮንካይትስ ሊመጣ ይችላል። ኒሞኒያ በአብዛኛው የሚመጣው በኢንፌክሽን ምክንያት ነው። ተሐዋሲያን በሳምባችን ውስጥ ሲራቡ የሚከሰት ችግር ነው። እነዚህ ተሐዋሲያን ደግሞ ባክቴሪያ ሊሆኑ ይችላሉ፣ ቫይረሶች ሊሆኑ ይችላሉ፣ ወይም ደግሞ ፈንገስ የሚባሉ የተሐዋሲያን አይነቶች አሉ። ስለዚህ ሁለተኛው ልዩነታቸው ይሄ ነው፣ መንስኤዎቻቸው ስለሚለያዩ ነው። ሶስተኛው ልዩነታቸው ምልክቶቻቸው ነው። ብሮንካይትስ በእርግጥ ብሮንካይትስ አይነት አለው። አኪዩት እና ክሮኒክ ብሮንካይትስ ብለን በሁለት እንከፍለዋለን። አኪዩት ብሮንካይትስ የሚባለው በአብዛኛው በአጣዳፊ የሚከሰት ከጥቂት ቀናት እስከ ጥቂት ሳምንታት ውስጥ የሚከሰት ብዙ ጊዜ በሶስት ሳምንት ውስጥ የሚከሰት የብሮንካይትስ አይነት ነው። ክሮኒክ ብሮንካይትስ የሚባል ግን ረጅም ጊዜ የሚቆይ በአመት ውስጥ ቢያንስ ለሶስት ወር በተከታታይ ሳል ሊኖረው ይችላል። በተደጋጋሚ ደግሞ በየአመቱ ቢያንስ በሁለት አመት ለሶስት ወራት በተከታታይ በየቀኑ ሳል የሚያመጣ የብሮንካይትስ አይነት ነው። ብዙ አይነት የሳምባ ህመሞች አሉ። ከነሱ ውስጥ ብሮንካይትስ እና ኒሞኒያ ይጠቀሳሉ። ከሳምባ ህመሞች መካከል ብሮንካይትስ የምንለው ምንድን ነው? የሳምባ ቱቦች ማበጥ ወይ ደግሞ የሳምባ የአየር ከረጢቶች ማበጥ ነው። ይህም ማለት የሳምባ ቱቦች በባክቴሪያ ወይ ደግሞ በቫይረስ በሚጠቁበት ጊዜ ወይ ደግሞ በኬሚካልም ሊሆን ይችላል በሚጠቁበት ጊዜ ብሮንካይትስ የምንለው በሽታ ይዘናል ማለት ነው። ብሮንካይትስ ሁለት አይነት ብሮንካይትስ አለ። የአጭር ጊዜ ብሮንካይትስ እና የረጅም ጊዜ የምንለው አለ። ወይም ደግሞ አኪት ብሮንካይትስ እና ክሮኒክ ብሮንካይትስ ብለን በሁለት እንከፍለዋለን። የአጭር ጊዜ ብሮንካይትስ የምንለው ከሳምንታት እስከ ወራት ጊዜ ለመዳን የሚፈጅበት ጊዜ ሲሆን፣ ለረጅም ጊዜ የምንለው ደግሞ ከሁለት ወር በላይና ለአመታትም ሊዘልቅ የሚችል ብሮንካይትስ ነው። የጉሮሮ መከርከር፣ ሳል እና የራስ ምታት የብሮንካይትስ ጥቂት ምልክቶች ሲሆኑ፣ የደረት ውጋት፣ ኃይለኛ ትኩሳት እና የማንቀጥቀጥ ስሜቶች ደግሞ ከኒሞኒያ ምልክቶች ተጠቃሾቹ ናቸው። በአብዛኛው አኪት ብሮንካይትስን ካየን ምልክቱ ሳል ቀደም እንዳልነው ዋና ምክንያቱ በቫይረሶች ምክንያት ስለሆነ፣ እነዚህ ቫይረሶች እንደ ጉንፋን አይነት ህመም የሚያመጡ ቫይረሶች ናቸው ብሮንካይትስንም የሚያመጡት። ስለዚህ ጉንፋን የሚመስል ምልክት ይኖራቸዋል። አፍንጫ መታፈን፣ ፈሳሽ መኖር፣ ራስ ምታት፣ ጉሮሮ መከርከር፣ የድምፅ መሻከር እንዲህ አይነት ምልክቶች ሊኖራቸው ይችላል ብሮንካይትስ ላይ። ኒሞኒያ ግን በአብዛኛው ትኩሳት፣ ኃይለኛ ትኩሳት፣ ብርድ ማለት አንዳንዴም የማንቀጥቀጥ አይነት ስሜት
እና የደረት ውጋት ወይም የደረት ህመም ስንተነፍስ ወደ ውጭ አላስተነፍስ የሚል አይነት ህመም ሊኖረው ይችላል። ይሄ ሌላኛው ልዩነታቸው ነው። እንግዲህ በህክምናቸው የሚለያየሉ የምንሰጠው ህክምና እንደዚሁ ሊለያይ ይችላል። ብሮንካይትስ የያዘው ሰው የሚኖረው ምልክት ምንድነው? ራስ ምታት፣ ከፍተኛ የሆነ ራስ ምታት ሊኖረው ይችላል። ሳል፣ አከታ ያለው ሳል ሊኖረው ይችላል። ብርድ ብርድ ማለት ስሜት ሊኖረው ይችላል። ትኩሳት ሊኖረው ይችላል። የደረት ውጋት ሊኖረው ይችላል። ከዚህ ግን የኒሞኒያ ምልክት የሚለየው በጣም የማይመለስ የሆነ ትኩሳት፣ ተደጋጋሚ የሆነ ትኩሳት፣ የደረት ውጋት ይኖረዋል። ማቃሰት ሊኖረው ይችላል። ኒሞኒያ ከብሮንካይትስ የሚለየው በዚህ ነው። ማቃሰት ይኖረዋል። ትኩሳቱ በጣም ከ39 ዲግሪ ሴልሲየስ እስከ 38 በላይ የሚሆንበት ጊዜ አለው ማለት ነው። ኒሞኒያ አጣዳፊ ነው የምንለው ለዛ ነው። ማቃሰት፣ የደረት ውጋቱ ምናምን የባሰ ነው ከብሮንካይትስ እንትን ያለ። ብሮንካይትስ ግን እንዳልኩሽ በአጭር ጊዜ ውስጥ እየቀነሰ ሊመጣ ይችላል። የራስ ምታት ምናምን በምትወስጅበት ጊዜም እየቀነሰ ሊመጣ ይችላል ስሜቶቹ። የብሮንካይተስ እና ኒሞኒያ በሽታዎች በሁሉም እድሜ ላይ ሊከሰቱ የሚችሉ በሽታዎች ቢሆኑም ህፃናትና ከ65 ዓመት በላይ የሆኑ ሰዎች ለኒሞኒያ ተጋላጭነታቸው የጎላ እንደሆነ ይነገራል። አኪዩት ብሮንካይተስ በአብዛኛው በህፃናትና በአዋቂዎች ላይ ነው የሚከሰተው። ክሮኒክ ብሮንካይተስ ያልነው ደግሞ ይሄ ለረጅም ጊዜ የሚቆይ ሳል የሚያመጣው የብሮንካይተስ አይነት በአብዛኛው የሚከሰተው በአዋቂዎች ላይ ነው። ኒሞኒያ በየትኛውም የእድሜ ክልል ላይ ሊከሰት ይችላል። ግን በተለይ እድሜያቸው ከ2 ዓመት በታች የሆኑና አዋቂዎች እድሜያቸው ከ65 በላይ የሆኑ ሰዎች ላይ በብዛት ይታያል። ብሮንካይትስ በአብዛኛው ሁሉም ሰው ይይዘዋል። ብዙ ጊዜ ክሮኒክ ብሮንካይትስ ላይ የሚጠቁ ሲጋራ የሚያጨሱ ሰዎች ለዚህ ተጠቂ ናቸው። ለአመታት ያህል ላያቆም ይችላል ሳሉ፣ ከበዛውም ወደ አስም ኒሞኒያ የመቀየር እድል ይኖረዋል ማለት ነው። የሚያጨስ ሰው ለእንደዚህ አይነት ነገሮች በጣም ተጋላጭ ነው። ግን ሁሉንም የህብረተሰብ በተለይ ደግሞ በቅዝቃዜ ወራት ብዙ ሰው ሊታማ ይችላል። በተለያዩ የከተማው ክፍል ወጥተን ያናገርናቸው ሰዎች ስለ ብሮንካይተስ እና ኒሞኒያ ያላቸውን ግንዛቤ እንዲህ ሲሉ አካፍለውናል። እኔ ያወቅኩት አሁን ባይዜ በግቢያችን የዛሬ 2 ዓመት አካባቢ የአንድ አመት ከ8 ወር ህፃን ልክ ማታ 8 ሰዓት አካባቢ ሳል ጀመረ። ሳል ሲጀምር በቃ ያፍናል። ይሄ ምንድነው ብለን ታወርጠን ወደ ሆስፒታል ወሰደን። ሆስፒታል ስንወስድ በዛ ሰዓት በጣም አሰጊ ነበር። በጣም ንፍጥ አለው፣ ጉሮሮ ድርቀት አለው። በዚህ ሁኔታ በጣም ተሰቃይቶ ነበር። ከዛ በኋላ ግን ሐኪም ተራርጦ ዘውዲቱ ወስደን አሁን በዛ ለጊዜያዊ መድኃኒት ግን አግኝቷለሁ። ሙሉ በሙሉ እስካሁን አልተሻለም። ብዙ ጊዜ ሳምባ ምች የሚወጣው በሙቀት እንደዚህ አሁን ባለው አየር ነው። ብዙ ሰዎች ይታመማሉ። እኔ እሱ እንትን ስላለ ምንም ሳልም ያዘኝ ምንም ሮጨ ክሊኒክ ነው እና እስከ ዛሬ አለሁ። አሁን 72 ዓመቴ ነው። እንዲሁም ጤነኛ ነኝ እና ሳምባ ብዙ ጊዜ ሲጋራ እንትን ማለት የግድ ጫትና ሲጋራ መጠጥ የማፍረሻ ተብሎ የሚጠጣው ነገር እሱ ሁሉ አደገኛ ነው። እንግዲህ የሳምባ ምች ብዙ ጊዜ ያው አንደኛ በብርድ ነው እንግዲህ አንደኛ ያው የሚተላለፍበት ነው የሚባለው። እኔ የሚሰማ ማለት ነው ይተላለፋል ይባላል። እንግዲህ ያኔ ብዙ ጊዜ አሁን የሳምባ ምች ውሃ በመጠጣት እሱ በጠጣ በብርጭቆ ላይ እኔ ከጠጣው ያው ይተላለፋል ነው የሚባለው። አንደኛው ይተላለፋል ይባላል። እንደዚህ በብርጭቆ ውሃ ሲጠጣ ይተላለፋል። በጉንፋን ምንድን ነው በሱም እንደዚህ ይተላለፋል ይባላል። ብሮንካይተስ እና ኒሞኒያ በተለያዩ ምክንያቶች ከሰው ወደ ሰው የመተላለፍ አቅማቸው ከፍተኛ እንደሆነ ባለሙያዎች ይናገራሉ። ብዙዎቹ ያው እነዚህ ህመሞች የሚከሰቱት ከአክታው ጋር አየር ውስጥ የሚቀሩ ባክቴሪያዎች የዛ የሳል መንስኤ የሆኑ ተህዋሲያን ባክቴሪያ፣ ቫይረስ ወይም ሌላ ነገር ስለሚሆን እነዛን የሚተነፍስ ሰው በሙሉ ሊያዝ ይችላል። በተለይ ደግሞ በቫይረስ ምክንያት የመጣ ህመም ከሆነ ማለት ብሮንካይትስም ይሁን ኒሞኒያውም ከሰው ወደ ሰው የመተላለፍ እድሉ በጣም ሰፊ ነው። ከዚያ ውጪ በደም ንክኪ ወይም በሌላ መንገድ ብዙም አይተላለፍም። ንጽህናን ካለመጠበቅ
ሊተላለፍ ይችላል። ንጽህና ስንል በተለይ እጅ ካለመታጠብ ከአንድ ሰው ወደ ሌላ ሰው ሊተላለፍ ይችላል። ለምሳሌ ሳል የሚያስል ሰው በእነዚህ ህመሞች ምክንያት ሳል ያለበት ሰው ሲስል እጁን ከዚህ ካክታው ጋር የሚወጣው እጁ ላይ የሚቀረው ያክታው ፍንጣሪ ሌላ ሰው በሚጨብጥበት ሰዓት ወይም ደግሞ የሌላን ሰው ሰውነት በሚነካበት ሰዓት ወደዛ ሰው ሊተላለፍ ይችላል። የሚተላለፉት ያው በዚህ አሁን ለምሳሌ የታፈነ አየር ካለ በዛ መካኝነት አሁን ለምሳሌ ባስ ውስጥ መስኮት ክፈቱ ምናምን የሚባለው ብዙ ጊዜ ሰዎች ትኩረት አይሰጡትም። ብርድ ይመታኛል ምን ይባላል፣ ግን እነሱ ነገሮች መስኮት መከፈት አለበት፣ አየር የተቃጠለውን አየር ወጥቶ ፍሪሽ የሆነ አየር ከውጭ መግባት ስላለበት ነው። እሱ ጥንቃቄ ማድረግ አለበት። ኦፕን የሆነ አየር ላይ በሽታው አይመጣም። ስለዚህ ክራውድድ የሆነ ኤሪያ ነው የሚወደው፣ እንደዚህ አይነት ነገሮች ማለት ነው። እነሱ ነገሮች መቀነስ። ብሮንካይተስ እና ኒሞኒያ ወይም የጉሮሮ ቁስለትና የሳምባ ምች የመተንፈሻ አካላትን የሚጎዱ በሽታዎች ናቸው። የብሮንካይተስ በሽታ በቤት ውስጥ እንክብካቤ በመውሰድ ከበሽታው መዳን የሚቻል ሲሆን፣ ኒሞኒያ ወይም የሳምባ ምች ሕክምና እንደሚያስፈልገው ይነገራል። ሕክምናው አኪት ብሮንካይተስ በጸባዩ በራሱ ጊዜ ሊጠፋ የሚችል ህመም ነው። ምክንያቱም ከመቶ እጅ 90 ያህሉ በቫይረስ ምክንያት የሚመጣ ነው። በቫይረስ ምክንያት የሚመጣ በሽታ ደግሞ በአብዛኛው በራሱ ጊዜ ይጠፋል። የተለያዩ የቫይረስ አይነቶች አሉ ብሮንካይተስ የሚያመጡ። ከነዚህ ውስጥ ምናልባት አንዱ ብቻ በመድኃኒት ሊታከም ይችላል። ኢንፍሉዌንዛ የምንለው የቫይረስ አይነት አለ፣ እሱ በመድኃኒት ሊታከም ይችላል። በአብዛኛው ግን በራሱ ጊዜ ይጠፋል። ከዚያ ውጭ ግን ምልክቶቹን ማስታገስ የህክምና ዋነኛ መፍትሄ ነው። ምልክቶች ማለት ለምሳሌ ትኩሳት ሲኖር ትኩሳቱን ማስታገስ፣ የካፍ ምንድን ነው ሳል በጣም የሚያስቸግር ከሆነ ሳሉን ደግሞ የሳል ማስታገሻ እየሰጡ ማየት ማስታመም፣ እንደዚሁም በቂ የሆነ እረፍት ማድረግ፣ በቂ የሆነ ፈሳሽ መውሰድ። በተለይ ቶሎ ቶሎ የሚያስሉ ከሆነ ፈሳሽ አክታ አብሮ ከሳሉ ጋር የሚኖር ከሆነ በሰውነታችን ውስጥ ያለው ፈሳሽ መጠን በጣም ስለሚቀንስ የወጣውን ያህል መተካት ስለሚያስፈልግ ውሃ በደንብ መጠጣት ያስፈልጋል። ከዚያ ውጪ ሚስት ቴራፒ የሚባል አለ። በተቻለ መጠን አየር ውስጥ የምንተነፍሰው አየር ሙቀት ያዘለና ትንሽ ፈሳሽ ያለውን ሲሆን ቫይረስ እንደ ልቡ ለመራባት በሰውነታችን ውስጥ ይቸገራል። ስለዚህ ቫይረሱ እንዳይራባ ያግዟል ማለት ነው። ስለዚህ ሚስት ቴራፒ በየቤታችን መታጠን፣ እንፋሎት መታጠን እያለን ውሃ እያፈላን የምንጠቀማቸው የህክምና አይነቶች በደንብ ያግዙታል። ይሄ የታወቀ ነው። ኒሞኒያን ስናይ እነዚህ ቅድም እንዳልናቸው የትኩሳት ማስታገሻ፣ የህመም ማስታገሻ እንደ ፓራስታሞል አይነት መድኃኒቶችን ከመውሰድ ባሻገር ኒሞኒያ ወይም የሳምባ ምች በአብዛኛው መንስኤው ባክቴሪያ ስለሆነ አንቲባዮቲክ መውሰድ ያስፈልጋል። ያው የትኞቹ አንቲባዮቲክ የሚለው ሐኪም ቤት እየቀረቡ ሐኪሙ በሚያዘው መሰረት የሚሆን ይሆናል ማለት ነው። እስካሁን ያ ልጅ አሁን ሲያይ ምንድን ነው የጉሮሮ ድርቀት አለው። ልክ ማታ 3 ሰዓት በኋላ ከሶስት ሰዓት በኋላ ጉሮሮ ድርቀት አለው፣ ያስላል፣ ንፍጥ አለው፣ ሆዱን ያፍናል። ይሄን ደግሞ እነሱ ሐኪሞቹ በተናገረው መሰረት ዋን ያፈላሉ። ዋን ካፈሉ በኋላ እንፋሎት ሻርፕ ምናምን ጥቅልል አድርገው ጊዜያዊ መዳን መፍትሄ ያገኛሉ። የአጭር ጊዜና የረጅም ጊዜ ብለን መከፋፈላችን ለዚህ ነው የሚጠቅመው። አሁን በአጭር ጊዜ አሁን የሶስት ቀን ምናምን ህመም ይዞ ሊመጣ ይችላል፣ ግን እሱንም መድኃኒት ላይ አታስቀምጭውም እንደመጣ። ምክንያቱም መድኃኒቱ ማላመድ ስለሚሆን በቀላሉ ቤት ውስጥ ራሱ ማከም የሚችልበት መንገዶች ትነግሪያቸዋለች። በቂ ፈሳሽ እንዲወስድ፣ እረፍት እንዲያደርግ፣ የውሃ እንፋሎት እንዲታጠኑ ታደርጋለሽ። ይህ ሆኖ ለውጥ የሌለው ከሆነ ግን የሳል ማስታገሻ፣ የራስ ምታት መድኃኒቶችን እንሰጣቸዋለን ማለት ነው። ከዚህም የባሰ ከሆነ አስፈላጊ ምርመራዎች ተደርጎላቸው ትሪትመንት ይሰጣቸዋል ማለት ነው። ኒሞኒያ ወይም የሳምባ ምች በሳምባ ላይ የሚያስከትለው ችግር ከፍተኛ ከመሆኑም ባሻገር ለሞት ሊዳርግ እንደሚችል ይነገራል። ስለዚህም ሰዎች የህመም ስሜት ሲሰማቸው ወደ ሕክምና ቦታ መሄድ እንዳለባቸው ባለሙያዎች ይመክራሉ። ኒሞኒያ ከብሮንካይተስ ከአኪት ብሮንካይተስ ይልቅ የመግደል እድሉ ከፍ ያለ ነው። ምክንያቱም
ችግሩ ያለው ታች የታችኛው የሳምባችን ክፍል ላይ ነው። ችግሩ ያለው ያየር ቱቦ ላይ ነው። ያየር ቱቦ ግድግዳው መወፈር ፈሳሽ የሚያዝ ነገር ነው የሚኖረው። ቢያንስ የተወሰነ አየር ወደ ታች መድረስ ስለሚችል በጤና ላይ የሚያደርገው ጉዳት በሩቅ ጊዜ ካልሆነ ወይም ደግሞ ለጊዜው የሚያመጣቸው ምልክቶችን መቋቋም ካለመቻል፣ ራስ ምታቱን ሳሉን መቋቋም ካለመቻል ካልሆነ በስተቀር እንደ ኒሞኒያ ጉዳቱ የከፋ አይሆንም። ስለዚህ ኒሞኒያ የከፋ ጉዳት ያመጣል፣ ህይወትን ሊያሳጣ ይችላል። አንደኛው ምክንያቱ የሚያጠቃው የሳምባችን ክፍል በጣም ወሳኙ የሳምባችን ክፍል ስለሆነ ነው። ሁለተኛው ምክንያት ደግሞ ኒሞኒያ በአብዛኛው የሚከሰተው በባክቴሪያና ሌሎች ተህዋሲያን እንደ ፈንገስ ባሉ ተህዋሲያን ምክንያትም ስለሚመጣ እነዚህን ህመሞች ለማከም ከበድ ይላል። ሶስተኛው ምክንያት ደግሞ ኒሞኒያ በአብዛኛው ጊዜ ሁሉም ሰው አይታመመውም፣ በአብዛኛው ጊዜ ነው። በእርግጥ አንዳንድ ሰዎች ምንም አይነት ምክንያት ሳይኖራቸው ኒሞኒያ ተይዘው እናያቸዋለን። ግን በአብዛኛው ሌላ ተዛማች ችግር ያለባቸው ሰዎች ስለሚሆኑ እነዛ ችግሮች ጋር ይሄኛው ኒሞኒያ ሲደመር የሳምባ ምች ሲደመር በህይወት የመቆየት እድልን በጣም ዝቅ ያደርገዋል። ስለዚህ ሰዎች ለህልፈተ ህይወት ይጋለጣሉ ማለት ነው። ወደ ህክምና ተቋማት መሄድ አለብን። በተለይ ደግሞ ጉንፋን ካልሆነ ሳሉ ቶሎ ማይጠፋ ከሆነ ከ2-3 ሳምንት በላይ የሚቆይ ከሆነ ትንፋሽ ማጠር ወይም ከፍተኛ የሆነ ትኩሳት ሲኖረው ክብደት መቀነሱ በጣም የጎላ ሲሆን የህክምና ተቋማትን መጎብኘት የግድ ይሆናል። በተለይ ደግሞ በእኛ ሀገር ሌሎች ምክንያቶችም ሳል የሚያመጡ ሌሎች ምክንያቶችም እንደ ቲቪ አይነቶች ስለሚኖሩ ህክምና ተቋም መሄድ ያስፈልጋል። ባይታከም ጉዳት ያመጣል፣ ምንም ጥያቄ የለውም። ከህይወት ከማሳጣት ባሻገር በጤና ላይ በሳምባ ላይ የሚያደርሳቸው ጉዳቶች ቀላል አይደሉም። ለምሳሌ በሳምባ ላይ መግል የመቋጠር፣ የሳምባ ማቀፊያ ውስጥ ፈሳሽ የመቋጠር፣ በሳምባ ብቻ ተወስኖ የነበረው ኢንፌክሽን በደም ውስጥ ገብቶ ወደ ተለያዩ የሰውነታችን ክፍሎች መሰራጨት እና ሌሎች ጉዳቶችም እኛ ሾክ እንለዋለን። የደም ግፊት መቀነስ፣ የልብ ምት መቆም፣ መዘበራረቅ እንደነዚህ አይነት ችግሮችን ስለሚያመጣ መታከሙ የግድ ነው የሚሆነው። ከዚያ በተጨማሪ አንድ ሰው ብቻ ታሞ አይቀርም እንዳልነው ሳል ስለሚኖረው፣ ሳሉ ደግሞ አክታ ስለሚያወጣ በአክታው ምክንያት ወደ ሌሎች ሰዎች በአካባቢያችን ወደሚኖሩ ሰዎች የመተላለፍ እድሉን ከፍ ያደርገዋል። ስለዚህ መታከሙ ጉዳቱን ለግለሰቡም ይቀንስለታል፣ ለህብረተሰቡም እንዳገርም ለሀገርም ከፍተኛ አስተዋጽኦ ይኖረዋል። ከትንሽ ከብሮንካይትስ በምንጀምርበት ጊዜ አንድ በብሮንካይትስ የተጠቃ ሰው ሳይታከም ከ3 ሳምንት በላይ ሆኖ ግን ምልክቶቹ የማይቆም ሳል ወይም ደግሞ አክታ ያለው ሳል ነጭም ሊሆን ይችላል፣ ቢጫ የሆነ አክታም፣ አረንጓዴ የሆነ አክታም ሊኖረው ይችላል። ይህ አክታ የሚታይበት ከሆነ የማይመለስ ትኩሳት የሚኖረው ከሆነ ራስ ምታት፣ ላብ የሚኖረው ከሆነ ሕክምና አገልግሎት ማግኘት አለበት። ምክንያቱም አንድ የቲቢ ምልክትም ሊሆን ይችላል። ከ2 ሳምንት በላይ የሆነ ሳል ትኩሳት ያለው ነገር የሚታየው ከሆነ ወደ ቲቢ ሊሆን ስለሚችል ህክምና ማግኘት አለበት። እንዳልኩሽ ደግሞ ብሮንካይትስ ራሱ ለሳምባ ምች መንገድ ይጠርጋል ብዬሻለኝ። እሱ ወደ ሳምባ ምች እንዳይቀርብ ህክምና ማግኘት አለባቸው ማለት ነው። ለኒሞኒያ ወይም የሳምባ ምች ከሚሰጡ ህክምናዎች ባሻገር በሽታውን ለመከላከል መደረግ ያለባቸው ጥንቃቄ መውሰድ ለሳምባ ምች በሽታ ተጋላጭነትን እንደሚቀንስ ይነገራል። መከላከያ መንገዶች ይኖራሉ። የመጀመሪያው መከላከያ መንገድ በእነዚህ ችግሮች የተያዙ ሰዎች አግባብ ያለው ህክምና ማድረግ ነው። በተለይ ደግሞ ሳሉ ከ2 ሳምንት በላይ እንደዚህ ሲቆይ ጉንፋን የማይመስል አይነት ቅድም እንዳልኩት የመነፋነፍ፣ አፍንጫ የማፈን፣ ንፍጥ ወይም ፈሳሽ ነገር ከአፍንጫ ማይወጣ ከሆነ ጉሮሮ ውስጥ የመብላት ማሳከክ፣ እንዲህ አይነት ስሜቶች ብዙም ከሌሉት ምናልባት ባክቴሪያ ሊሆን ይችላል፣ ወይም ደግሞ ከበድ ያለ ህመም ሊሆን ይችላል። ሐኪም ቤት ቀርቦ መታከም ይኖርበታል። ይሄንን ሲያደርግ ወደ ሌሎች ሰዎች የምተላለፍ እድሉን ቀነሰ ማለት ነው።
ተጨማሪ ነገር ህመሙ የተያዙ ሰዎች አክታ ወደ አየር ውስጥ ገብቶ ሌሎች ሰዎች እንዳይተነፍሱት ለመከላከል ማድረግ የሚገባቸው ተነቃቄ ይኖራል። ለምሳሌ ሲተነፍሱ ክንዳቸውን አጥፈው ክንዳቸውን ፊታቸውን አፋቸውንና ፍንጫቸውን በክንዳቸው ሸፍነው ሲተነፍሱ እንዳይዛመት ይከላከላል። ከዚያ ውጪ ሌሎች መከላከያ መንገዶች ይኖሩታል። ለምሳሌ እድሜያቸው ህፃናት ይሆኑ ወይም ደግሞ አዋቂ ከ60 ከ65 አመት በላይ ይሆኑ ወይም ሌሎች ተጨማሪ የጤና ችግር ያለባቸው ሰዎች መከላከያ መድኃኒት እንዲወስዱ ይመከራል። በተለይ ኒሞኮካል ቫክሲን ወይም እና ደግሞ ኢንፍሉዌንዛ ቫክሲን የሚባሉ አሉ። እነዚህ ኒሞኮካል እና ኢንፍሉዌንዛ ምንላቸው ሁለት የተለያዩ ተህዋስያን ናቸው። እነሱን ለመከላከል የሚሰጥ ክትባት አለ። ክትባቱን መውሰድ በተወሰነ ደረጃ ይከላከላል። በተጨማሪ ሁሉም ሰው ኒሞኒያ ይያዝም። በተለይ ለኒሞኒያ ተጋላጭነት ያላቸው ሰዎች እነዚህን ነገሮች ቢያደርጉ ኒሞኒያ የመያዝ እድል ይቀንሳሉ። ለምሳሌ ሲጋራ የሚያጨሱ ሰዎች ከሌሎች ከማያጨሱ ሰዎች ጋር ሲነጻጸሩ በኒሞኒያ ወይም በብሮንካይትስ የመያዝ እድላቸው ከፍ ያለ ነው የሚሆነው። ስለዚህ ሲጋራ ማጨስ ማቆም ብሮንካይትስ ካለባቸው ብሮንካይትሱን እንዲቀንስ እንዲጠፋ ይረዳል። የማይጀምሩ ከሆነ ደግሞ ፈጽሞ በሲጋራው ምክንያት የሚመጣ እነዚህንና መሰል ችግሮችን ሊከላከል ይችላል። ከዚያ ውጪ የልብ ህመም፣ ሌሎች የሳምባ ችግሮች ሲኦፒዲ ብሮንኪያል አስማ ምንላቸው የሳምባ ችግሮች አሉ። ስኳር ህመምተኞች፣ ኤችአይቪ ታካሚዎች፣ በሽታን የመከላከል አቅማቸው በተለያየ ምክንያት የሚቀንስባቸው ሰዎች በተቻለ መጠን ህክምናቸውን እነዚህን ህክምናዎች ማለት ነው ሲኦፒዲ ያለበት ሲኦፒዲውን፣ ስኳር ያለበት ስኳሩን በአግባቡ ሲታከም፣ የልብ ችግር የልብ ድካም ያለበት የልብ ድካሙን በአግባቡ ሲታከም ለኒሞኒያ ለሳምባ ምች የመያዝ እድሉን ዝቅ ያደርገዋል። እነዚህንና ሌሎችንም መከላከያ መንገዶችን በመጠቀም መከላከል ይቻላል። በህብረተሰብ ውስጥ ህክምና የማድረግና በባለሙያዎች የታዘዙ መድኃኒቶችን በአግባቡ የመውሰድ ልምድ ዝቅተኛ መሆን ከበሽታው የመዳን እድልን ከባድ ያደርገዋል። ኒሞኒያን የሳምባ ምችን በተመለከተ በማህበረሰባችን ዘንድ የተማረውም ያልተማረውም ማለት ነው የጤና ባለሙያም ቢሆን አንዳንድ ጊዜ ምን ይሆናል መድኃኒት እንጀምራለን ኒሞኒያ ነው የሳምባ ምች ነው መድኃኒቱን መውሰድ አለብን ብሎ ሐኪም ያዝልናል። መውሰድ እንዳለብን እንደሚጠቅመን እናውቃለን። ግን አንዳንድ ጊዜ ትንሽ በቸልተኝነት የምናቋርጠው ነገር አለ። በተለይ ደግሞ በትክክል መድኃኒቱና ህመሙ በሽታው ከተገናኘ በሁለት ቀን በሶስት ቀን ውስጥ ደህና እንሆናለን። እንደዛ በሚሆንበት ሰዓት መድኃኒቱን እናቆማለን ብዙ ሰዎች የጤና ባለሙያን ጨምሮ። ግን ያ ደግሞ ለምን ያጋልጠናል? ከመድኃኒቶች ጋር የተላመደ ባክቴሪያ ተህዋስያን እንዲፈጠር ያደርጋል። ስለዚህ ያ ሲሆን ደግሞ እሱን ማከም በጣም ከበድ ይላል። ለሀገርም ትልቅ ወጪ ነው የሚሆነው። ስለዚህ በተቻለ መጠን ከተሻለንም በኋላ የተሰጠንን መድኃኒት እስከምንወስድበት ቀን እስከመጨረሻዋ ቀን ድረስ እስከመጨረሻዋ ዶዝ እስከመጨረሻዋ ታብሌት ወይም መርፌ ኢንጀክሽን ድረስ መውሰድ ያስፈልጋል። ብሮንካይትስ እና ኒሞኒያ ልዩነታቸው ማወቁ ለምንድን ነው የሚጠቅመው? አሁን ብሮንካይትስ ታሞ በጣም ብዙ ጊዜ ሰጥቶት ቅድም እንዳልኩሽ ከሁለት ሳምንት በላይ የሆነ ሳል ኑሮት ትኩሳት ኑሮት ካልታከመ ጊዜ ከሰጠው ያ ወደ ምን ይቀየራል ብለናል? ወደ ኒሞኒያ ይቀየርበታል። ስለዚህ እንደዚህ አይነት ስሜቶች የሚሰሙት ከሆነ በጊዜው ታክሞ ወደ ሌላ በሽታ እንዳይተላለፍበት ራሱን መከላከል ይችላል ማለት ነው። ሁለተኛ ደግሞ እንዳልነው ኦፕን የሆነ ኤር መኖር አለበት። እነዚህ በሽታዎች እንዳይኖሩ በሚንቀሳቀስበት ጊዜ መስኮት ክፍት ማድረግ አለበት። ቤት ውስጥም እንደዛው የታፈነ አየር መኖር የለበትም። እነሱ ጥንቃቄዎች እንዲያደርጉ እመክራለሁ። ከጉሮሮ ቁስለትም ሆነ ከሳምባ ምች ታክሞ መዳን እንደሚቻል መገንዘብ አስፈላጊ ነው። በሽታው ያጋጠማቸው ሰዎችም በባለሙያዎች የተጠቀሱ ምልክቶችን በመገንዘብ ወደ ሕክምና ቦታ መሄድ ይኖርባቸዋል።